ተመልካቾቻችን 2017 አዲስ አመት ልንቀበል ቀናቶች ቀርተዋል። በዚህ አዲስ አመት እንግዲህ አንዳንዶች ከቤተሰቦቻቸው ከወዳጅ ዘመዶቻቸው ጋር ሆነው በዓልን በወደዱትና ባሰኛቸው ቦታ ያከብራሉ። አንዳንዶች ደግሞ ስራቸው ግድ ብሏቸው በዓልን በስራ ላይ ማሳለፍ ይገደዳሉ። በኢትዮ ቴሌኮም መተን በዓልን በስራ የሚያሳልፉ የተቋሙ ሰራተኞች ጋር ቆይታ እናደርጋለን። ቀደም ብዬ እንደነገርኳችሁ ከኢትዮ ቴሌኮም የጥሪ ማዕከል ሰራተኞች ጋር ነው በዓልን በተመለከተ ቆይታ የማደርገው። እንኳን ደህና መጣችሁ። እንኳን ደህና መጣችሁ አልኩኝ አይደል? ቤታችሁ መጥቼ እንኳን አደረሳችሁ። እንኳን አብራ አደረሳችሁ። ለተመልካቾች እስቲ ራሳችሁን በቅድሚያ አስተዋውቁ። ጤና ይስጥልኝ። ቴሌብር ለኝ ነኝ። እባክዎ ምን ልርዳ? ስሜ ፍሬ ጸበነ እባላለሁ። በኢትዮ ቴሌኮም የዲጂታል ከስተመር ኬር ስፔሻሊስት ነኝ። ያ ማለት በዲጂታል አማራጮች በኤስኤምኤስ ሊሆን ይችላል፣ በሶሻል ሚዲያ፣ በፌስቡክ፣ በቴሌግራም ደንበኞችን ሰፖርት ነው ማለት ነው። ኢትዮ ቴሌኮም የከስተመር ሰርቪስ 127 ኮል ሴንተር አድቫይዘር ነኝ። ያው ስደውሉ እንግዲህ ኮምፒውተር ለሚመስላችሁ ብዙ ጊዜ ያው እኛን ነው የምታገኙት ማለት ነው። ይሄን ድምጽ አታስታውሱትም እያልሻቸው እና ስንዶ ቴሌኮም ሄዲንግ ባኮም ድርዳ ማለሽ መስመር ላይ ጠብቁኝ አንድ ያየውሎት ነው። ስለደወልና አመሰግናለን። ወደ ደንበኛችን በመስተንግዶ ቀጥሎ ከእንሰሙ ድምጽ ላይ አስተያየቱን ሙሉ መልካም ጊዜ ይሁንልዎት። ኃይሌ እባላለሁ። የ99 አድቫይዘር ነኝ። በዓል ሲቃረብ ያለው የስራ ድባብ እንዴት ያለ ነው? ያው በዓል ስናከብር አብዛኞቻችን ቤተሰብ ትተን ነው ወደዚህ የምንመጣው። ከቤተሰብ ጋር ያለውን ድባብ ትተን ነው የምንመጣው። ስለዚህ ስንመጣ እዚህ አብዛኛው ብዙ ዝግጅቶች ይኖራሉ። ዳቦ ተደፍቶ፣ ቡና ይኖራል፣ ፈንድሻ፣ ምግብ፣ ሁሉም ነገር ቤት ያለውን ድባብ ይዘነው ነው የምንመጣው። እዚህ እናገኘዋለን እንዳለ ቤት ያለ እንዲሰማን ያክል ነው የምናሳልፈው። ከጓደኞቻችን ጋር አንድ ላይ ሰብሰብ ብለን ወጥተን እየተጫወትን ሳቅ ጨዋታ ይኖራል፣ ብዙ ነገር ይኖራል። አብሮ ማክበሩ ምን አይነት ስሜት ይፈጥራል እስቲ? ከጓደኞቻችን ጋር እዚህም ስለምናሳልፍ ደስተኛ ነን። ደንበኞችን በመርዳታችን ደስተኛ ነን። ብዙ ጊዜ ለበዓል ደንበኞች ሊቸገሩ ይችላሉ፣ ትራንዛክሽን በሚያደርጉ ሰዓት ባንክም ዝግ ስለሚሆን ምናምን እና ደንበኞችን በመርዳታችን በዛ ቀን ደስታ ነው የሚሰማን። ከሌላው ጊዜ በተለየ በደንብ ሳቅ ጨዋታ ሁሉ ነገር ይኖራል። ድምቅ የሚልበት ቀን ነው ማለት ብለን ነው የምናሳልፈው። ልክ ቤት እንዳለን ማለት ነው። እንግዲህ የበዓል ሰሞን ነው፣ ብዙ ጥያቄ የሚበዛበትና ከስተመሮች ጥያቄያቸውን ያቀርቡበት ሰዓት ነው። እኛም 8ቱን ሰዓት በተገቢውና ሙሉ ለማስተናገድ ዝግጁ ሆነን የምንጠብቃቸው። ከበዓል ጋር ተያይዞ ልዩ ገጠመኞች ይኖራቸዋል ብዬ ተስፋ አደርጋለሁ። ያው የጥሪ ማዕከል ሰራተኞች ናችሁ፣ ከደንበኞች ጋር በስልክ በቀጥታ ትገናኛችሁና በዓልን አስታኩ በግላችሁም የገጠማችሁ ወይም ደግሞ እዚህ ስራ ላይ ሆናችሁ በህብረት የገጠማችሁ በዓልን ስታከብሩ ምን አጋጣሚ አለ እስቲ አስታውሱ። በሶሻል ሚዲያ ብዙ የበዓል ሰሞናት ላይ ጥያቄና መልሶች አሉ። ገጠመኞቻችሁን ጻፉ ይባልና በኮመንት ብዙ ላይክ ያገኘ ደንበኞችን ሽልማት ይኖራቸዋል። 10 ጂቢ የብር ሽልማት አሉ። እንደዚህ የተለያዩ ሽልማቶች ስለሚዘጋጁ እና የሚያስቅ ገጠመኝ ያላችሁ ሲባሉ ደንበኞች ብዙ ጊዜ ኮመንት ላይ የሚጽፏቸው ገጠመኞች ያስቃሉ። አንድ እዚህ ያው እንዳልኩሽ ለበዓል እዚህ ፕሮግራም ይዘጋጃል። ሁሉ ነገር ቤታችን ያለን ያህል ነው የሚሰማን እና እየገባው እያለ ወድቄያለሁ። የት ወደቅሽው? በር ላይ እዚሁ ሀይቅ እዚሁ እንትን ውስጥ ያገር ባለብሽ ነበረ ወድቄ ጉድ ጉድ እያልሽ ወድቄ በጣም ማረሰው የሚንገጠም በሰዓቱ በጣም ደንግጬ ነበረ። ከስተመር እኛ ጋር ሲደውል ማለት ሁሉም ነገር የሚፈታለት ነው የሚመስለው እና የሆነ ጊዜ በዓል ገብተን በግ ጠፍቶብኛል እና አፋልጉኝ ብሎ ይደውል። ይሄ በጣም ከባድ ነው። እሺ ምን ነበር ምላሽ ወቅቱ? ያው ፕሮፌሽናል በሆነ መልኩ መመለስ ስላለብን ፖሊስ ጣቢያ ደውላችሁ ወተፈልገውም እንደማለት። ልዩ ገጠመኝ ምንድነው? 994 ላይ አንድ ከስተመራችን ደውሎ በገዝቶ ወደ ቤት እየሄደ እያለ ኖርማሊ ለነጂዎቹ ይሰጥና ስልኩ ይጠፋ እንትን ሲደውል ስልኩ አይሰራም፣ ጥሪ አይቀበልም ምናምን ይለውና ከዛ ጤና ስጥልኝ ኢትዮ ቴሌኮም ኃይሌ ይባክዎ ድርዳው ስለወት ምን ትረዳኛለህ? ስልኩን አጥፍተህ በጉ ጠፋብኝ እና በጂፒኤስም ቢሆን ፈልግና አስገኝልኝ ምናምን ስሉኝ ዛሬ አመት አካባቢ ይህ አጋጥሞኛል። የሆነ ጊዜ ላይ ብቻ እኔ እርጉዝ ነበርኩኝ እና ቤታችን ውስጥ ኃይለኛ ውሻ አለ፣ በግ ታስሯል እና አጋጣሚ ሰው መጥቶ በር ስከፍት በጉ ሮጠ ማለት ነው። ወጥቶ ውሻው በጠሰና በጉን አሯሯጠው ማለት ነው። እና እኔ እርጉዝ መሆኔን ትቼው ተከትየው ረዥም መንገድ ድረስ
ያው በዓልን ስናነሳ ብዙ የግል ትውስታዎች ይኖረናል ሁላችንም። በዓልን ግማሾቻችን ቤት ስናከብረው፣ ግማሾቻችን ደግሞ ስራችን ያስገድደናል፣ ህዝብን ማገልገል አለብን። እዛኔ ምንድናቸው እዚህ ቢሮ ላይ የሚኖሩ ስሜቶች? ብዙ ነገር ነው ተሳን የምንመጣው፣ ግን እዚህም ደግሞ ደንበኞች አገልግሎት ማግኘት ስላለባቸው እነሱም እየደወል ደንበኞች ብዙ ጊዜ ለበዓል እንዳልኩሽ እንኳን አደረሳችሁ ብለው የሚደውሉ አሉ፣ ኤስኤምኤስ የሚልኩልን አሉ። እና ይህንንም ለማለት መደወላቸው ደስ ይለናል። ጓደኞቻችንም አብረን ስለሆነ የምናሳልፈው ደስተኞች ነው ብላችን። ለእሱ ብቻ የሚደውልልንም ደንበኛ አለ። በቃ ደስተኛ ለመጠየቅ ብቻ እንኳን አደረሳችሁ በዓል እንዴት ነው ለማለት የሚደውልም ደንበኛ አለና ደስ ይላል። ዋዜማ ሲደርስ ነው በዓል እንዳለ መስሪያ ቤቱ የሚሸተው። የዕለት ዕለት ደግሞ ሰራተኛው ሳይቀር በአበሻ ልብስ በተለያዩ አጊጠው ስለሚመጡ በጣም ደስ ነው። ኢትዮ ቴሌኮም እንደውም ከሌሎች ድርጅቶች ደስ የሚለኝ ነገር ባህል ሲመጣ ከወዲሁ ከዋዜማው ሲደርስ ድንኳን ተጥሎ ለሰራተኛ የተለያየ ዝግጅት ነው የሚደረግ። ቤተሰቦቼ እንኳን ለአዲሱ ዓመት በሰላም አደረሳችሁ፣ እንዲሁም ደንበኞቻችን መልካም በዓል ይሁንላችሁ። ሁላችሁም በ2017 በተሻለ መልኩ እናንተን ለማገልገል ዝግጁ ነን። ለመላው ኢትዮጵያ ሕዝብ እንኳን ለአዲስ ዓመት በሰላም አደረሳችሁ። እንደተለመደው 24 ሰዓት እናንተን ለማገልገል ተዘጋጅተን እየጠበቅናችሁ ነው። መልካም በዓል ይሁንላችሁ። እንኳን አደረሳችሁ እያልኩኝ በዓሉ የሰላም የፍቅር ይሁንላችሁ። አመሰግናለን። መልካም በዓል። ስለሰጣችሁን ጊዜ እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንላችሁ እመኛለሁ። ተመልካቾቻችን የ2017 አዲስ ዓመት ልንቀበል ጥቂት ቀናቶች ብቻ ቀርተዋል። ወቅቱ የበዓል መዳረሻ እንደመሆኑ ደንበኞች ምን አይነት ግብይቶችን እየፈጸሙ ይገኛሉ፣ በቴሌብርስ ምን ያክል ይጠቀማሉ የሚለውን ልንቃኝ ወደናል። አብራችሁን ቆዩ። ቆንጆ ነው፣ እግዚአብሔር ይመስገን። ያለው ሁኔታ ደስ የሚል ነው። የበዓል ወቅት ላይ ነው የምንገኘው እና ድባቡ ምን ይመስላል? ጥሩ ነው፣ አሪፍ ነው። ሰው እየተገበያየ ነው፣ አሪፍ ነው። ያለ ሸማች ሲመጣ በቴሌብር የመገበያየት ልምድ አለው? አዎ አለን፣ በቴሌብር ልምድ እንጠቀማለን። ሌሎቹ የተማረው ግለሰብ ግን በሱ ነው። አሁን አብዛኛው እንደዛ ነው የምንጠቀመው። ወጣቱ በስፋት ይጠቀምበታል። አዎ በሱ ነው የምንጠቀመው። እንግዲህ ከዚህ ጊዜ ወዲህ ያለው ነገር ምንድን ነው? ወረቀት ገንዘቡ እየቀነሰ ኤሌክትሮኒክሱ ደግሞ እያደገ እየመጣ ነው ያለ። የተወሰነ ሰው ቴሌብር ይጠቀማል። እንዴት ነው ቴሌብር ከሌሎች መተግበሪያዎች ይለያል? ቴሌብር ጥሩነቱ ፈጣን ነው። ስልክ ብቻ ቁጥር ነው የፈለገው። ከዛ በኋላ እንትኑ ፈጣን ነው ግብይቱ። ሁለተኛ አስር ቁጥርም ነግረሽ ላያሽ ላይ ፎቶ ካለው በቀጥታ የራሱ አካውንት መሆኑንም ለማወቅ ይረዳሻል። ያ ቴክኖሎጂ ጥሩ ነው። ቴሌብር ካሽም አለ። ቴሌብር ወጣቱ ሲሆን አብዛኛው ያው የሚጠቀመው ቴሌብር ነው። ከሌሎች በምን ይለያል ቴሌብር? አንደኛ ሲገባ ወዲያውኑ ቴክስቱ አንዳንድ ይገባልሻል። እንዲህ የመዘግየት ምናምን ነገር የለው። ከዚህ በፊት አልጠቀም ነበረ። አሁን ላይ ግን በጣም አክቲቭ ስለሆነ አሁን እጠቀማለሁ። ቴሌብር ላይ ሁሉ ነገር መክፈል ይቻላል። የስልክ ክፍያዎች፣ ዋይፋይ፣ ሁሉን ክፍያዎች በቴሌብር ላይ አድርገሽ ብርሽን ትራንስፈር ማለት ይቻላል። ስለዚህ ሁሉ ነገር ቀለል ያደርጋል። ጥሩ ነው በጣም። እኛ እንደውም አሪፍ በአሁኑ ሰዓት ብር ይዘሽ ከመንቀሳቀስ በቴሌብር እና በንግድ ባንክ ምናምን ነው የምንጠቀም። ነዳጅ እንቀዳበታለን፣ መብራት እንከፍልበታለን፣ ቤት ኪራይ እንከፍልበታለን። እነዚህ ነገሮች የምናደርገው በቴሌብር ነው። ኑሮን አቅልሏል ማለት እንችላለን። ጥሩ ነው። ገንዘብ ተሸክሞ ከመሄድ ይሻላል። ፍጥነት ላይ አንደኛ። ብር ይዘሽ ወጥተሽ ለሌባ ከመዳረግ በትራንስፈር ትጠቀሚያለሽ። ቴሌብር ላይ ብርሽን እዛ ላይ ታደርጊያለሽ። በቃ በዛ ከፍለሽ ቀለል ብሎ መውጣት ይቻላል ማለት ነው። ግብይት በካሽ ከምትይዥ በአሁኑ ሰዓት ቴሌብር አሪፍነቱ በቃ እንደዚህ ሴቭ የሆነ ነገር ላይ እንዲተላልፎልሽ በካሽ መቅረቱ በጣም አሪፍ ነገር ነው። ይሄ በጣም ጥሩ ነው። ለግብይት በጣም ምቹ ነው። አዲስ ዓመት ብሩ ጥሩ ነገር የምናይበት አገራችን ሰላም የሆንበት በቃ ብሩ ነገር እንጠብቃለን። ደስ የሚል በዓል እንዲሆን ለአንቺም ለሁላችሁ መልካም በዓል ይሆንላችሁ። ለ2017 የዘመን መለወጫ ዓመተ ምሕረት እንኳን በሰላም አደረሳችሁ እያልኩኝ ኢትዮጵያ ሀገራችንን እንግዲህ ሰላም ያርግልን። ሰላም ለሁሉም ነገር ማሰሪያ ነውና ለመገበያየትም
አስፈላጊው ሰላም ስለሆነ ሀገራችንን ሰላም ያርግልን። መልካም አዲስ አመት። አዲስ አመት የሰላም የፍቅር ያርግልን ለመላው ኢትዮጵያን። አዲስ አመት የፍቅር የሰላም የመቻቻል አመት ያደርግልን። ዛሬ እንግዲህ እኔም ለበዓል ግብአት የሚሆኑ ምርቶችን ለመግዛት ፈልጋለሁ እና እኔም የምከፍልሽ በቴሌ ብር ነው የሚሆነው። ይቻላል፣ ችግር የለም። እሰይ መጣው ዳመቱ የእግሩ አመት ረቱ እሰይ መጣው ዳመቱ እንኳን ለ2017 አዲሱ አመት በሰላም አደረሳችሁ። እኔ አቤላ ነኝ። እንግዲህ ኢትዮ ቴሌኮም አዲሱን አመት በተለያዩ ፕሮግራሞች እያከበረ ይገኛል። እኔም እንግዲህ በከተማው ዞር ዞር እያልኩኝ ጥያቄዎችን እየጠየቅኩኝ ሽልማት ሸልማለሁ ማለት ነው። መልካም በዓል ይሁንላችሁ። ተከተሉኝ። እንኳን አደረሰ። ቆና ወራሰ ሰማልበ ሰለሞን ባላል። ማስረሻ ራሂል ገብርኤል ተሽማ። በእምነት ቶሎሳ ክሼ ባላለሁ። ይሳቅ ባላል። ሆምና ማርክ ማረክ ማርክ ማርክ ማርክና ናሆም እንኳን አደረሳችሁ። ህይወት በኢትዮጵያ የሞባይል አገልግሎት ከተጀመረ ምን ያህል ጊዜ ሆነ? የሞባይል አገልግሎት ከተጀመረ ምን ያህል ጊዜ? የሞባይል ስልክ አይደለ? አዎ ኦልሞስት ከ21 ኦር 22 አመት አካባቢ 20 25 አመት አይሆነውም ብለን 25 አመት አካባቢ ሆኗል። በጣም ብዙ እኮ ነው። ስለዚህ አልተመለሰም። ከ 1991 አመት ጀምሮ። በጣም አሪፍ። ስለዚህ 1991 ላይ ነው የተጀመረው በአመተ ምህረት 91 92 ላይ። አዎ ቴሌብር ኢንጌጅ ምንድነው? ቴሌብር ኢንጌጅ ፋይል ትራንስፈር ያደርጋል። አሁን ገና በመጀመሪያው ነው የመለሰች። ቴሌብር ኢንጌጅ ሰገንቷል። ሶሻል ሚዲያንም ተጠቅመው ምን አይነት ለዳታ ሳታወጣ ከጓደኞች ጋር በቪዲዮ በምናምን ሼር የምትደራረግበት አፕሊኬሽን ተመልሷልሽ። ዘው ቴሌብር ውስጥ ላይ ያለ ከሰዎች ጋር ቻት የምናደርግበት ገና ካንዳ ነው የሚመለሰው። በጣም እሺ። ያ ጋር ያለውን ፓኬጅ ሼር እናደርግበት መንገድ አንድ ድል ስጥ ሌላ። እሺ ሰንፋ አጣቀም ከዚህ በገዘብ ውስጥ ቴሌብሪንግ በቃ በቴሌብሩ ላይ በጣም ከፍተኛ ተጠቃሚ መሆን ኦልሬዲ በቃ እዛው ኦብሰስ ነው አይደለም። ቴሌብር ተጠቀማለሁ ብለሽ አይደል? ቴሌብር ኢንጌጅ ምንድነው? ኢንጌጅ ቴሌብር ኢንጌጅ ፍንጭ ልስጥሽ። ቴሌብር ውስጥ የሚገኝ የሆነ ነገር ነው። ስለዚህ ቴሌብር ኢንጌጅ ምንድን ነው? ያው ስማርት ዋች። ስማርት ዋች ወይ አላውቀውም። ኢንጌጅ ያው ብዙ ሞባይል ካርድ ምናምን እንሞላለን፣ ትራንስፈር እናደርጋለን። የምንጠቀምበትን ምንድን የምንለው ማለት ነው። ይለፈ ቴሌብር ኢንጌጅ ያው ይሄ ሚዲያ ልክ እንደ ሶሻል ሚዲያ ነገር ነው። ፎቶ ምናምን የምትላላክበት አፕ። በጣም ጎበዝ፣ በጣም ጎበዝ። ከመጀመሪያ ከአንዳንድ ነው የመለጥኩት። ቴሌብር ከተጀመረ ምን ያህል ጊዜ ሆነ? ቴሌብር የሆነ 2 ዓመት አካባቢ ክናኝ ወይስ ልክ አይደለሁም? 3 ዓመት ሆነ። 2 ዓመት ሬንጅ ነበር። ትንሽ ቀረብ ብለሻል። አንቺ በጣም ጎበዝ ነሽ፣ አድንቄሻለሁ። 1 ዓመት ወይ 2 ዓመት አሁንም እየቀረብክ ነው የምትመጣው። 810 ላይ ብድር ትሰጡ የለ እንዴ? እናት የተከራረው ሶስተኛ ጥያቄ ሶስተኛ መልስ ይኸው። ይሄ ነው ዝግማ እንትን አልከኝ እኮ አጓጓኝ። ቴሌብር ከተጀመረ ስንት አመት?
በጣም ቀላል ጥያቄ ነው። ሶስት አመት በአንዴ ፖይንቷ ላይ መልሷ ላይ ደረሰ። ሶስት አመት አይ ቴሌብር ሁለት አመት አስተካክ ሁለት ሶስት አመት ይሄ ተመልሷል። ቴሌብር ከተጀመረ ቴሌብር አፕ በአጠቃላይ አፕሊኬሽን ስማርትዋች አልተመለሰም። ሶስት አመት ሶስት አመት እሺ፣ ይህን መለስኩ። መቼ ሊሆን ይችላል? ሶስት አመት ወይ በመጀመሪያ ከአንዳንድ ነው የመለስኩ። በመጀመሪያ እሺ፣ የኢትዮጵያ ቴሌኮሙኒኬሽን ወይም ኢትዮ ቴሌኮም ከተመሰረተ ምን ያህል ጊዜው ነው? 1888 አድዋ ዘመቻ ነው። ከዛ አንድ አመት ይቀድማል። ስለዚህ አሁን 87 130 አመት ማለት ነው። ተመልሷል። 135 አመት 130 አመት ስን 100 ስን 130 35 እንደዚህ መስለኝ። ተመልሷል። 130 አመት ይሆናል። በ1886 እውነት ነው። እሱን አውቀዋለሁ። እሺ፣ እቺ ቆይታ ላይ ስለማመለሳት ይሄን ካንደን ምርጫ የለው። አይ ምርጫ የለው። ምርጫ የሚባል ነገር 30 አመት ብለን ይዛለሁ። 30 አመት በጣም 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 እቺ ልጅ አጥነታ ነው የመጣችው ወይ? ኢትዮ ቴሌኮም ሰራተኛ ነች እንዴ? ነበርኩ ስለላ ነበርኩኝ 1988 አረ ነው 135 ከአንዳንድ ታውቃለህ፣ ከአንዳንድ ነው የመለሰችው 130 አመት። ኦኬ እሺ። ስለዚህ የስማርቶች ከኢትዮ ቴሌኮም በጣም ጸዴ የሆነ ስማርቶች ነው የተሸለምሽው። እንኳን ደስ ያለሽ፣ በጣም ጎበዝ ነሽ። እኔ ፐርሰናሊ አድናቂሽ ነኝ። መልካም ባይ ይኸውልሽ። አመሰግናለሁ። የስማርት ዋች ተሸላሚ ሆኗል። እንኳን ደስ አለ። እንደውም የማትመልስ መስሎኝ ነበር። በጣም ነው የማመሰግነው። አንተንም ስላገኘው ደስ ብሎኛል። የማትመልስ መስሎኝ ነበር። እኔማ እየፈራው ነበረ። በጣም አሪፍ ስማርት ዋች ነው ኢትዮ ቴሌኮም የሸለመ። እናመሰግናለን። መልካም ባይ ይሁንልህ። ለሁላችንም መልካም በዓል። ያው ለበዓል ስማርት ዋች ብቻ አይደለም ኢትዮ ቴሌኮም የሚሸልመው፣ የሚለቃቸው የዳታና ስጦታዎችንም አፕሪሼት እናደርጋለን። በዚህ አጋጣሚ የስማርት ዋች አሸናፊ ሆኗል። እንኳን ደስ አለዎት። እንኳን አብሮ ደስ ያለን። አመሰግናለሁ። ይኸው ኢትዮ ቴሌኮም ያዘጋጀው የስማርት ዋች ነው። ቆንጆ ስማርት ዋች ነው። ተሸላሚ ሆኗል። እናመሰግናለን። መልካም በዓል ይሁንልን። እኔም በጣም አመሰግናለሁ። ለሁላችሁም መልካም አመት በዓል። እሺ፣ የአንድ ሺህ ብር ተሸላሚ ሆናል። እንኳን ደስ አለ። ስለዚህ ቴሌብር ላይ ላክልህ። ያዕቆብ አይደል? ያዕቆብ ቴሌብር አለ። ስለዚህ የቴሌብር ካለ ቴሌብር ላይ ትራንስፈር ላድርግልህ። መልካም በዓል ይሁንልህ። እንግዲህ እንዳያችሁት በጣም አሪፍ ጊዜ ነበረን። ተጠያቂዎቹ አንድም ሁለትም ሶስትም የመለሳለ በጣም አሪፍ ጊዜ ነበረ። ለሁላችሁም መልካም በዓል መልካም አዲስ ዓመት ላለው አመሰግናለሁ።